ህሊናዬን ስለቆረቆረኝ ነው። ምክንያቱም ውሸትም አለው እውነትም አለው። እንግዲህ ድራማው ላይ ይሰጣል። ኦኬ፣ ሰላም ሰላም ሰላም፣ እንዴት ናችሁ ውድ የአገሬ ልጆች? ሰላማችሁ በያላችሁበት ይብዛ። ሰላማችሁ በያላችሁበት ብስት ነው ልትትረፍ ይበልልኝ። እንዴት ናችሁ የአገሬ ልጆች? በነገራችን ላይ ዛሬ የመጣው ቪዲዮ እኔ ከዚህ በኋላ ማለት ፍትፈታ ልጀምር ነው እያለሁ አይደል? ፍትፈታ፣ አዎ ፍትፈታ ያወጣል። ከአፍ የሚወጣ ነገር ሰው ጋር ገብቶ ጠቅ ስለሚያደርግ ስላየሁት ማለት ነው፣ ውጤቱን ስላየሁት ነው። እና ውሸት ካልተሰራ ዩቲዩብ ላይ ውሸት የሆነ ነገር ዩቲዩብ ላይ ካልተሰራ ምንም እንትን የለም ማለት ነው፣ የሚታይ ነገር የለም። እኔ ደግሞ ያንን ውሸት ለመስራት አልፈልግም። ኦኬ፣ ውሸት እንኳን ልስራ ብል ማርያምን፣ ገብርኤልን፣ 44ቱን ታቦት እያልኩ ነው የምሰራው ማለት ነው። እንደዛ ከምሰራ ሲቅርብኝ። ሲጀመር እኔ በምኖረው ህይወት ራሱ ማላ የሚባል የፈለገ ቢሆን አልወድም። ማላ የሚባል ነገር አልወድም። እኔ ተፈጥሮ ሊሆን ይችላል። ማላ ምን ያደርጋል? ለምን እውነት ከሆነ እውነት ነው በቃ። እግዚአብሔርን ማለት አይበቃም እንዴ? ውሸት በሆነ ነገር ላይ እንደዚህ ሰውን ለማሳመን መማል፣ የማላ ድርደራ። 10 ቀን ልትጾሚ ነው? አንድ ስትሜ 3 ቀን ነው የሚጾመው። አሁን አንቺ የኔ እንጃ ወርም ብትጾሚ የማልሹ መላ የሚሄድልሽ አይመስለኝም። ምን ማላ ለምን አስፈለገ? ተጣሉ እናንተ እንደፈለጋችሁ ለምን እናርጋችሁ? ተጣሉ። ሰው ነጭ ለብሶ ሰላም ያውጃል እንጂ ነጭ ጠር ለብሶ ጦርነት ያውጃል እንዴ? ነጭ እኮ የሰላም ምልክት ነው። ምን አይነት ሆናት በእናታችሁ? ዝም ብለሽ አንቺ ረብ እግዚአብሔር፣ እንደዚህ አይነት ነገር አይታይ ከዩቲዩብ። እንደዚህ ከምትሚ ውሸቱን ዋሺ እኮ ዋሺ፣ ይታይ ቪዲዮ አይታይም፣ ይታይም ልቀቂ ውሸት ዋሽተሽ። ለምን ብዙ የተቀላቀለ ነው እውነት። እውነት ትክክለኛ ሪል ላይፍ የለም። ቢያንስ ሪል ላይፍ እናስተላልፋለን ብለው የሚሉት ሰዎች ራሱ በራሱ ማለት ነው ሪል ላይፍ የተወሰነውን ሪል ላይፋቸውን ትክክለኛ ህይወታቸውን ነው እንጂ ቅባት አለው፣ የሆነ የሚቀባባ ነገር አለው። ስለዚህ አሁን ያንቺ ደግሞ እዚህ ጋር ከባሌ የተጣላው ለማለት ነጭ ለብሰሽ የማላማት እንዲህ ለልጅሽ ለትናንት በተወለደች በልጅሽ ያ ማላ ዝም ብሎ ነው ብለሽ ነው? ማላን ስለማትፈሪ ነው? ኧረ በስመ አብ! አሁን እኮ ሌላዎቹም ሲምሉ እንዳና ምን ልታረጊ ነው? እኔ ወላሂ ብለው ካሉኝ በቃ አምናቸዋለሁ። ማንኛውንም ሰው እንዴ፣ በጣም እኮ ኃጢአት ነው እውነት። እኔ ምዬ አላቅም በቃ ካልኩ በእውነት እግዚአብሔር በልጄ በልጅ ምን አይነት ልጄ ነኝ ሰኝ እኔ በልጆችሽ ብሎ ለመለመን እንኳን በጣም የከበደ ነገር ሲሆንብኝ ነው እንደው በልጆቻችሁ ብዬ የምለምነው ማለት ነው። በጣም በጣም የከበደ ነገር ሲኖር ለልመና እንኳን ማለት ነው። እንደዚህ ወይ የሆነ ነገር በቃ ፈልገሽ የግድ ከነሱ ማግኘት ሲኖርብሽ የግድ እንኳን እንዲሰጡኝ በጣም ከአቅሜ በላይ ሲሆንብኝ ነው በልጅሽ በልጆቻችሁ ብዬ የምጠይቀው እንጂ እንዲህ ውሸት የውሸት ቪዲዮዬን እዩልኝ ብዬ ማላ። ኧረ በስመ አብ! ምን ሆነሽ ነው ግን? ኧረ ወደ ራስሽ ተመለሽ። ይሄ ደግሞ ንፍጣም ዝርክርክ ሲያስጠላ። እኔማ ትናንትና እራቴን ራሱ ሳልበላ ነው ያደርኩት። በቃ የእሱን ንፍጥ ማታ ነው እኔ ባለፈው ዝም ብሎ ነው ያየሁት፣ እና ከላይ ገረፍ ገረፍ አድርጌ ስለሆነ ያየሁት ይሄ ዝርክርክ ያለውን ንፍጡን አላየሁትም። ዘጋኝ እንዴ! እራት ሳልበላ ነው ያደርኩት። በቃ እኔ በደንብ በላ ነበር፣ ምግብ በደንብ ነው የምበላው። የአማርኛን የፈለግኩት ምግብ የሰራሁትን በደንብ ጥንቅቅ አድርጌ ነው። ትናንት ግን ይሄንን ንፍጥ አይቼ ምግብ መብላት አልቻልኩም። በቃ ዘጋኝ። በቃ የእሱን ንፍጥ አይቼ ይሰራል ወይስ አይሰራም? አርበና ሰው ማለት ነው ይብኝ ነው እስቲ። ማቆሚያ ደግሞ የለውም እንዳረሳቸው እና አረብናታችሁ አደብ ግዙ። እናንተ ታረቃችሁ፣ እናንተ ተጣላችሁ፣ ታረቃችሁ። ቆይ እናንተ ታረቃችሁ፣ ተጣላችሁ፣ እኛ ምን አገባ? እኛ ምን የሚያገባን ነገር አለ? ያ ሁሉ መሀላ መደረድር ይለን። እኛ እኮ ምንም አያገባን ስለ እናንተ ህይወት። ይሄ ደግሞ እዚች ጋር ስንት ጎዳና ላይ የሚተኛልን አሉ አይደል? እንደ አንተ እሱ ጋር ለጠኛ ይጨንቃል እንዴ? ሊያውን ፍራሽ አንጥፋ ከዛ ለብሰ ስንት መተኛ ያጧሉ ጎዳና ላይ ካርቶን እንኳን ያጧሉ። እሺ አልፈተኛ ያገኘ ሆ ለውሸት ደግሞ ሶስተኛም አለቻቸው። ቅመም ተጨማሪ ያለች ሶስተኛም ወይ ዘንድሮ ብዙ ያሳየናል። ይሄ ዩቲዩብ የሚባለው ነገር በጣም ብዙ። ለነገሩ መጀመሪያም ሲጀመርም ውሸት ነው እነሱ ቤት ያለው አሉ ሲያወሩ ማለት ነው። ከሚያውቀው ሰው ከባባ ነው የባባን ቪዲዮ እኔ እንዲሁም ትናንት ነው ባባን ሰብስክራይብ ያደረኩት ነው። ሰብስክራይብንም መልስ ትክክለኛውን ከንዘው ካጠገባቸው ካለ ሰው ስናገኝ ወሬውን ማለት ነው
ውሸት ነው የሚሰሩት፣ ውሸት ነው። ይሄንንም ደግሞ እዛው ሰፈር ያሉ ሰው አጣርቻለሁ፣ ውሸት ነው። ምንም ትክክለኛ ነገር የለም፣ አልተጣሉም። እኛ ደስ እንዲለን ነው እንዴ ተጣልተሽ መተሽ ቪዲዮ የምትሰሪው? እኛ ምን አገባን? ታረቅሽ ተጣላሽ፣ ታረቅሽ፣ ኑሮሽ የራስሽ ነው። እኛ ያንቺ ኑሮ አንኖር ወይ አንቺ የእኛን ኑሮ አትኖሪ። ክፍታፎች ስታስጠሉ ገና ለገና ዩቲዩብ ይታይልናል ብላችሁ እኔ ውሸቱን ስሩ፣ ተጣላ ብላችሁ አሁኑ ችግር የለም። ግን መተሽ መማል እንደዚህ አንተ መንፈቅፈቅ ይሆን እንዳልጫ ሲያስጠላ ንፍጣ መጀመሪያ ንፍጠህን ሰብስብ። እሺ ለሀጫ ምን አይነቱ ነው? በእግዚአብሔር አንተ ከወንድ እንደዚህ ቆፍጠን ልበል፣ ወንድ ሁን፣ ወንድ ወንድ ሽለት እንደዚህ ዝም ብለህ እንትን አትበል። እሺ እንደዚህ አይነት ወንድ እሷ ሆና ነው የቻለችን እንጂ እንዳንተ አይነት ወንድ እኮ እንዳንተ አይነት ወንድ ረድሳ በጣም አስቀያሚ ነገር ነው። ንፍጣ ዝርክርክ። ወይኔ የተሳደብኩ አላወቅኩም፣ ይቅርታ። ስሜታዊ ሆኜ ነው። ለማንኛውም እናንተ ቪዲዮ አልታየልንም ብላችሁ እንዲህ ዝም ብላችሁ ቆሎቆም ቦሬ የሆነ የወረደ ነገር አትሱ። ሰው እኮ አሁን ወደፊት ቪዲዮውን እንዳያይ ሊያደርገው ነው። አስርም አምስትም ሰው አይከፈል፣ ቀስ ብሎ ይከፈላል። ትክክለኛውን ነገር ስሩ። ከሆነም ደግሞ ውሸትም ሰራችሁ፣ ሰው ውሸት ነው የሚወደው። ሰው የሆነ ትራጀዲ ነገር ነው የሚወደው። ሰው እንደዚህ አይነት እውነት ነው። አዎ ሰው አት አሁን እዚህ ጋር ይሄ ለሴቶች ብቻ ነው፣ ወንዶች እንዳታዩ ብዬ የሆነ ቪዲዮ ብሰራ ሴቶች ወንዶች ናቸው የተከለከሉት ናቸው የበለጠ የሚያዩት ማለት ነው። ስለዚህ ሰው የተከለከለውንና የሆነ መጥፎ ነገር ነው ማየት የሚወደው፣ እውነት ነው። ግን ይሁን ስሩ። እኔ አሁን እኮ እዚህ ጋር ውሸት አትስሩ አላልኩም፣ ስሩ። ለምን እንዲታይላችሁ ብላችሁ ነው ውሸት እየሰራችሁ ያላችሁት። ግን ውሸት ስትሰሩ ይሄ ሁሉ ማላ ምን አመጣው? አንተስ ደግሞ ይሄ ሁሉ ንፍጥ አረበናት ለሌላ ጊዜ አታደርገውም? ይህን ለቅሶ ለአንድ ዘመድ አትሸኝበትም እንዴ? ይህን ሁሉ እንባ፣ ይህ ሁሉ መነፋረቅ፣ ይህን ሁሉ መዝረክረክ እኮ አንዴ ሞተ ጓደኛህን ትሸኝበታለን። መቼም በአሁኑ ሰዓት ሁላችንም ያጭነን ወደዛ ሆነን አይደለም። ስለዚህ ውሸት ነገር ስሩ። ኦኬ፣ ውሸትንም እያበረታታው አይደለም፣ ምንም አያደርግም። ደግሞ በአሁኑ በኢትዮ በጣም በጣም የሚያስጠላ ነገር መጥቷል። ምክንያቱም አዲስ ቅመሞች የሚባል አሁን እኔ ከእነሱ ስር ራሱ ሄዳችሁ ኮመንት የምትሰጡት ናቸው የሚገርመኝ። ከእነሱ ስር ሄዳችሁ ኮመንት ጋዜጠኛው ጀግና ነ ሲጀመር ትክክለኛ ነገር ማለት ነው። አሁን ባለፈው ያየሁት ሞቶ ተብሎ የተቀበረው ሰው አዳማ በር ተቆልፎበት ተገኘ። አዳማስ ሄደ አይደል እንዴ? ሲጀመር በር የተቆለፈበት አላየንም። ኦኬ የተቆለፈበት ግቢ ነው እንበል። የገባበት ግን የተቆለፈበት ግቢ አይደለም፣ ሌላ ሰው ያለበት። ሰውየውም ውጭ ነው ያለው። እንግዲህ ማን ውጭ ያደረገው? እዛው ውጭ ነው ቁጭ ያለው ማለት ነው። የማይናገሩ ሰው ገና ምንም የማይናገሩ ሰው ፊት ለፊት ቪዲዮ ላይ አድርጋችሁ ፊታቸውን ሸፍናችሁ ወንድም ነኝ ደግሞ የተባለውን ማለት ነው። ወንድም ነኝ የተባለው እንዲሁ ሰራተኛ ናት የተባለችውም እንደዚሁ ፊቷ ተሸፍኑ። እንደዚህ አይነት ነገር እኮ ይጋለጣል እንጂ ፊት ተሸፍኖ የሚወጣ ነገር አይደለም። እውነት እንደዚህ አይነት ትክክለኛ ነገር የሚቀርበው እንደዚህ ወንጀል ነክ ምናምን ነገሮች አሁን የሚቀርቡት ምን አይነት ቻናል ላይ ነው? ስለ ህይወት ቻናል ላይ፣ ስለ ህይወት ቻናል ላይ ትክክለኛውን ነው። በተረፈ ሌሎቹ ድራማ ተሰጥቷቸው ተጽፎ እየአነበቡ ነው የሚሰሩት፣ ድራማ ነው የሚሰሩት። አሁን አዲስ ቅመሞች በጣም ሰሞኑን እይታ አለው። የተለያየ ነገር ነው የሚያቀርበው፣ የሆነ እንደዚህ ዘግናኝ ዘግናኝ ነገር፣ ግን ውሸት ነው። ሚስጥር እስቲ ትልልቅ ሚዲያዎች እንኳን ትልልቅ ትክክለኛ ነገር የሚቀርብበትን እዩ። በጣም ነገሩ ሚስጥርና ለዛች ለእኔ ወደፊት ሰው ጋር ስቀርብ አስቸጋሪ አመለካከት ከሰዎቹ እንዳይመጣብኝ ይሸፈናል እንጂ ራሴ በደረሰብኝ ነገር እንጂ እንደዚህ ሰው ሞቶ ተቀብሮ ከዛ ወጥቶ ሰዎች ወንጀለኛ ሆኖ እንዴት ነው የሚሸፈነው? ወንጀለኛ እኮ ለህግ ነው ተላልፎ የሚሰጠው። ሁለተኛ ምስክሮቹም አይሸፈኑም። ለምን? ትክክለኛውን ነገር ነው እያወሩ ያሉት። እውነት የሚናገር ሰው እንትን አይልም፣ አይሸፈንም። ስለዚህ እናንተ የምታዩትን የምትሰሙትን እየመረጣችሁ ስሙ፣ የምታዩትን እየመረጣችሁ ስሙ። እኛ እንደዚህ አይነት ነገር ብቻ ስለምንወድ ሮጠን ሄደን ስለምናያቸው ነው እንደዚህ አይነት ሚዲያዎች የበዙት። እና ለማንኛውም ማማጨቤም ቢኒም ሁላችሁም ስነ ስርዓታችሁን የያዙ። ገነት ደግሞ ሰሞኑን የምትሰሪው ቪዲዮ አሪፍ ነው፣ ተመችቶኛል። ለማንኛውም ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ፣ ላይክ አድርጉ፣ ቪዲዮዬን እዩልኝ። እንደፈለጋችሁ ካያችሁ እዩ፣ ካላያችሁም አላስገድዳችሁ። ለማንኛውም ቻው።